በግራ የምነሳው ነገር መቼ ነው ማቆመው? ለቁርስ ምትጠቀመው ነገር ብታቆም ይቀድማል። ደህናልሽ ጻሄ? ደህንነቴ አሳስቦ አይመስልም ወይስ ወሬ ለማቀበል ነው? በቃ አንቺ በቃ ይሄ ከሽሮ ቤት አትወጪም። ይሄን ሽሮ ስታቀባብይቶ ያለሽ ወሬሽ ሁሉ ቴካዌ ቴካዌ ይላል። እሺ አሁን ወዴት ነው የምትንጦለጦዩ? ቴካዌ ላደርስ ነው ልበልህ? ይሄ መንገድ ከቤት ሌላ ወዴት ይወስደኛል? እንጃ እኛ መድረሻችን ነው የናፈቀን። አታሶሪኝ እስቲ። ምን ነው ፓሮት ነኝ አልክሳ? አስበ መስሎኝ የምታወራው። አምልጦኝም ሊሆን ይችላል። ምን ነው አንቺ አይንሽን አይኔ ላይ ጣልሽ? ጨው መስሎኝ አሳልፈ ይልድበት። ሂጃ። የምን ማስፈራራት ነው? እንኳን አንቺ እኔም ራሴ ልሄድ ነው። አንተ እናቴ ደንበኛ ፖለቲከኛ ወጥቷል። በቲቪ አንድ ቀን እንደማይ እርግጠኛ ነኝ። እመኝ፣ ህዝብ አይደለሽ? ማመን መልካም ነው፣ ለአእምሮ እረፍት ነው። ዘመቻ አስመሰልከው እኮ። ወይስ ስንቅ ይቋጠርልህ? እርጥብ ይኖርሻል? እሱን ብቋጠርልኝ። እንደው ክፍት ብሎኛል ፀሐይዬ። ለመጠጣቱ ሾርባ ይሻለ። አይ የሚጠጣ ነገር ይቅርብኝ፣ ከጎረቤት ሀገራት ያነካካኛል። በላ አሳልፈኝ። ይሄ ነገር ክፍል ነው እንዴ? ያለ እውቀትሽ ወዴ ላሳልፍሽ? በስምሽ መሰለሽ እንዴ? ጌታሁን ይኸውልህ፣ አትችለኝም። ባትጀምረኝ ይሻልሃል። እኔ ስንት ስራ አለብኝ የኔ እናት። እኔ እዚህ ከአንቺ ጋር ስዳረቅ አሉልም። ጭራሽ ግንብ ላይ ተደግፎ ታብታብ ማድረግ ስራ ሆነ? ጣትህን እስኪ ያው ተደልድሟል እኮ። እንደውም ይኸውልህ፣ ወደ ኋላ ወደ ወጥ ቤት ጎራ በል እሞርድልሃለሁ። ሀሳቡ ጥሩ ነው፣ ግን ያንቺን ያፍ ያህል እንዳይሾል። አሁን ልሂድ ሰውዬ፣ ከዚህ በላይ ቆሜ አልሰደብም። ያው እዛች ጥለዋ ጋር አረፍ ማለት ትችያለሽ፣ ባለቤቱ መጥቶ እስኪያፈናቅልሽ ድረስ። ያንተን አሽሙር ችዬ ኖርኩኝ፣ ማንም ንቅንቅ አያረገኝም። አነቃነቀሽ ግን ምርጥ ኬሮግራፈር ይወጣዋል። ልቅረጽሽ እንዴ? የምን ኮረሪማ ነው የምታወራው? ኧረ አንተ ሰውዬ ዝም ብለህ አትዘላብድ። ፀሐይ ብታልም ቅመሟን ነው አሉ። ከመቼ ጀምሮ ነው ፀሐይ የምታልመው? አሀ ለካ ማታ ማታ አንተ ትተኛለህ። ለዛውም እንዳንቺ ነዋ፣ ማሰቢያዋ ላይ ነው የምትተኛው። ይገርማል። በጣም አልገረመም? ለነገሩ አንተ ገርሞ ነው የምታወራው። ለነገሩ አልፈርድብሽም። ምግብን ያህል ነገር እየሳብሽ ትውያለሽ፣ ይኸው መጨረሻሽ እንደዚህ ሆነ። እሱስ ልክ ነህ። ሽታው ነው መሰለኝ ምግብ አልበላ ብሎኛል። አልበላልሽ? ታስታውቂያለሽ እኮ ሀገር ራሱ እንዳንቺ አይመነምንም። ከሱ አይደል? ይኸው እስቲ ልብሴ ራሱ የተውሶ መሰለብኝ እኮ። በይ በላ በላ አርጊ፣ የማንነት ጥያቄ እንዳያነሳብሽ። ከተገኘ ብላለሁ፣ አትጨነቅ። በላ አሳልፈኝ እስኪ። አይ ፀሐይ፣ እኔ እኮ ጌታሁን ነኝ። ኑሮ መስየሽ ነው ካላለፍኩህ የምትይ? ወይ ነይ ዝለይኝ፣ ተሻገሪ። ይሄ እኮ ነው ችግሩ፣ የሰው ልክ አታውቅም። እኔ ፀሐይ አስፓልት እንኳን አልሻገርም። እሱ ልክ ነሽ፣ አስፓልት የሚሻገረው እግረኛ ነው። ምን ለማለት ፈልገ ነው? ምንም ማለት አልፈልግም። ማለት የምፈልገውን ነገር ተናግሬያለሁ። ሄደህ መሄጃ ያለ አይመስልም ጌታሁን? ጥላዋ ስር አረፍ ብንልስ? ከፀሐይ ጋር ጥላ ስር አየሩ አይጋጭብንም? እሰይ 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 እሰይ! ጌትዬ፣ ጻድቃን ሳይቀጣጠሩ ይገናኛሉ ማለት ይሄኔ ነው። እነማ ተገናኙ? አሀ እንዴ አጎቴ መጣ እንዴ! ግባ በይው፣ ግባ በይው፣ ግባ በይው። ወደ ልብ ነው? እኔ ጊዜ የለኝም አሁን፣ ተነስ እንሂድ። ወዴት? መጀመሪያ መሄጃዬን አለች ተራማጅ። ይኸውልህ እኔ ፀሐይ ወሬ ስለቃቅም አልገኝም። ቴካዌ ነው የሚያደርጉልሽ? እንዳይቀዘቅዝብሽ የሆነ ፔርሙስ ሳህን አለኝ ላበድርሽ። መታወቂያ አልያዝኩም እንጂ አልምረውም ነበር። ይኸውልህ በትውውቅ አይሆንም፣ መመሪያው አይፈቅድም። እኔ ብለምነውስ ግድ የለም። ግንባሬ እንደሆነ ለልመና የሰጠን። ለምን ለአፍሪካ ሀገራት አታከራዩም? ጌታውን ደግሞ ቁም ነገር መሀል ላይ የማይጥም ቀልድ ትቀልዳለህ። ከጣመማ ምኑን ቀልዶ ነው? የቀልድ እኮ ዋነኛው ዓላማ ሰው ያለ ስኳር መኖር እንደሚችል ማስተማር ነው። ስኳር ስትል ስኳሪ? ወይ ፀሐዬ! ወይኔ ደገምከው ጌታሁንዬ፣ ደገምከው። ሱሪውን ነው ደግሜው እኮ አይደለም፣ የከለር መመሳሰል ነው። ራስ እንዳቀዘቀስካት ራስ ታሞቃት አለ። ተነስ። ተነስቻለሁ መቤቴ። የት አለ የተነሳኸው? ይሁልሽ መቀመጥ የሚመስሉ መነሳቶች አሉ። ሲባል አልሰማሁም እኮ። ተነስ። አቶ ጌታሁን ተቀመጥ እንጂ። ተወሱ። ድሮም ነጭ ነገር ሳይ ማሽቃበጥ ይወዳል። ላሽቃበጥ ፈልጌ ሳይሆን ወንበሩ ይጥላል አይጥልም የሚለውን ቼክ ማድረግ ፈልጌ ነው። ቶ
ተው እንጂ ጌታሁን፣ ዜማ በለሊት ጸጥ ረጭ ሲል እኔ ቤት እኮ ጸጥ አይል። እያወራ ነው የምትተኛው? ያንቺ ማንኮራፋት መች ድል ሰጥቶኝ። አንዴ ከጀመርሽ እኮ አትፎርሽ። ወሬ ምን ይሄ? ይኸውልህ ዶክተር ጊ። አቤት ወይዘሮ ፀሐይ፣ ምን እግር ጣሉት? ስኳር ነው። እግሬን አይደለም እንዴ? እግሬን እያየኸው? ስኳሮት ጨምሮ ነው። ባዶ ቀረው እንጂ ኑሮ አይደለም የኔ ስኳር የሚጨምረው። ወል መቀነሱ ደግሞ ይበልጥ አደገኛ ነው። እሷም አደገኛ ስለሆነች ተያይዘው ይጣፋሉ። ዶክተርዬ ብዙ አትጨነቅ። አንተ የበሬ ዋጋ ይሆንክ ሰውዬ፣ ስላልተጠራ ቆረቆረ። ፕሊስ እባክዎት ነው ወይዘሮ ፀሐይ፣ የመጡበትን ጉዳይ እንገሩኝ። ሌሎች ታካሚዎች እየጠበቁኝ ነው። ሂድላቸው ዶክተርዬ። ሰው ማስጠበቅ ጥሩ አይደለም። ባይሆን እኛን ጠብቅ። እሱን ቶ የሰው እጅ መጠበቅ ለምዶ ጠብቅ ጠብቅ ይለዋል። ፕሊስ ወይዘሮ ፀሐይ፣ እርሶ የመጡበትን ጉዳይ ብቻ አይንገሩኝ። ካርዱ የወጣው በእርሶ ስም ነው። ንገረው እንጂ እየጠበቀ እኮ ነው። አንቺ እኮ ነሽ ፈልገሽ የመጣሽው። እሱ አክብሮ ቅድሚያ ስለሰጠ ነው። እርሶን ነው ያልኩት። ማንን ነው እርሶ? ወይዘሮ ፀሐይ እርሶን ነዋ። እኔ ነው እንዴ ዶክተር ጌ? እኔ እኮ የመጣሁት እርሶን ፈልጌ ነው። ማለቴ ከተመቸ። ዌል እርግጥ ነው ስራ ይበዛብኛል፣ ግን ያው ህዝብን ከማገልገል በላይ ሌላ ስራ የለም። እሰይ ጎሽ ዶክተር ጌ፣ ህዝብን ታገለግላለህ። ለመሆኑ የየት ሀገር ህዝብ ነህ? እባካችሁ ልትቀልሉብኝ ነው እንዴ የመጣችሁት? እኔ በጣም ብዙ ታካሚ እየጠበቀኝ ነው ያለው። መጠበቅ ብርቅ ነው እንዴ? እኔ ጌታሁን ግቢዬን ሳይቀር አስጠብቅ ያለ። በውሻ ነው ያስጠበቅከው? አይ የለም፣ በጤና ጥበቃ። ምን ይቺ አነካኪ አሮጊት። ይኸውልህ ዶክተር ጌ፣ የዛሬ ላስቸግረህ ያው ከተመቸ ብዬ ነው። ፕሊስ ወይዘሮ ፀሐይ ወደ ፖይንቱ ለምን አይገቡ? እኔ ራሴ እዚህ ብዙ ሰው እየጠበቀ አቤት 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 እንደ ፀሐይ የቤት ኪራይ ቢጠብቅ ምን ልትሆን ነው እንዴ? ዶክተር ተንገበገብክ እኮ። አቶ ጌታው አንተ ምን ፈልገን የመጣው? አስታማሚ ነህ ወይስ? እኔ እንኳን የመጣሁት ሁለታችሁም ምስክር ናችሁ እንዴ? ለትዳር ነው እንዴ የመጣሁት? ፀሐይ በትዳር ላይ ትዳር? እኔ እዚህ ውስጥ እጄን አላስገባም። ቀድሞ ማን እጅህን አለ? ድምፅ ነው የተፈለገው። ድምፅም ቢሆን በነፃ አላስገባም። ወይዘሮ ፀሐይ እንዴ፣ ምን ነው ስሟን ደጋገምከው? በረደህ እንዴ? እንደው ተሳስተህ እንኳን የኔን ስም አጠራም። ወይዬ ዶክተርዬ፣ ፈለግከኝ? እርስዎ ነዎት እንጂ የፈለጉኝ። ለምንድን ነው የመጡበትን ጉዳይ የማይናገሩት? ተናገርኩ እኮ አልሰማኸኝም? ልድገመው? ጥያቄውንማ ሰምቻለሁ፣ ግን ያልገባኝ የምን ምስክር ነው? የኔን ነው። ሌላ የማን ሊሆን ይችላል? አሀ ከኔ በፊት ሌቦቹ ቀድሞ አናገሩ? ኖ ሚስ አንደርስታንዲንግ አለ ማለት ነው እዚህ ጋር። የምን ሌባ ነው? ይሄ እኮ ሐኪም ቤት ነው። አልተሳሳትኩም፣ ሐኪም ቤት ነኝ አይደል ጌታሁን? እንግዲህ ከባለቤቱ በላይ እኛ አናውቅም። እሱ ነው ካለ በቃ ነው። ይኸውልህ ዶክተር መቼም ታውቃለህ ከፍተኛ የስኳር ክምችት እንዳለብኝ። ያ ከፍተኛ ባይሆንም አለቦት ዶክተር። አሁን በቀበሌ ጋር ስታርፍ ቀብ ያደረገቻት ናት። አይ ፀሐይ በቃ ቃላት አትምሪ፣ ቀብ። ዋናው መኖር ነው። አንተ መቼም ለዚህ ምስክር ነህ። ለምኑ? ለስኳሩ ነዋ። ኦኬ ነኝ። እንበልም አንበልም? እኔ እንበልም መርጫለሁ። አሁኑኑ ሳንረሳው ትመሰክራለህ። በል ተነስ። አትልም እንዴ እያልኩ ነበር አልሽው? ወይ ፀሐይ በቃ ተነስ ስትይ እኮ እንኳን ሰው የቆመ ፋብሪካ ሳይቀር ሁሉ ይነሳል። መጀመሪያውኑ የቆሙ ከሆኑ ለምን ይነሳሉ? ለልማት ልበልህ። ምን አንተን ብሎ ምን ይሄ ትመሰክሩልኛላችሁ ወይስ አትመሰክሩልኝም? እንመሰክራለን አንመሰክርም፣ ያው ምርጫን በምርጫ በሚለው ብሂል ማለት ነው። ዶክተር እንደውም አንተን አንደኛ ምስክሬ። እኔስ? አንቺ ከሃዲ። እኔ እዚህ ድረስ ተከትዬሽ በመጣ እኔ ነኝ ጥፋተኛ? እዛው ብቆምስ? ውጭ ብቆምስ? እስካሁን ምንም የሰማሁት ነገር የለም። ወይዘሮ ፀሐይ ለምን ሁሉንም ነገር በግልጽ አይናገሩ? አንተ ደግሞ አስር አላየውም አልሰማውም እያልክ ነው። ምስክር እኮ አይቻለሁ ሰምቻለሁ ነው የሚለው። ምንድን ነው? ምኑም ነው ያየሁት ምኑም ነው የሰማሁት? የዛሬ ሁለት ወር ነው ከዚህ ስወጣ 2 ኩንታል ስኳር ተሸክሜ እንደነበር። ምን? የዛሬ 2 ወር ሸማቾች ነበረች ብሎ ሊመሰክር? ዶክተር እንዳታደርገው። ከምን ነው የተሸከሙት? ያኔ ሲመጡ እኮ ባዶ እጆትን ነበር። በደሜ ነው ስኳር አለ። ትልቅ ነገር አንከርፍፌ ልሄድ ነው? አዎ ለእሱ ከሆነ እኔ አላስፈልግም።
የከምና ማስረጃው ይመስክር። አይገባህም እንዴ ዶክተር? እሷ የፈለገችው ምክር ነው ማስረጃ አይደለም። አዎ አንተ ነው የምፈልገው። ስኳሬን ተዘርፈያለሁ ትመሰክርልኛለህ? ምን ብዬ? እነሆ የዛሬ 2 ወር ገደማ ማልጄ ቢሮዬን ከፈትኩ። እነሆ ፀሐይ በማለዳ ቢሮዬ ብቅ አለች። እኔም ቫይታሚን ዲ ናት ብዬ ሞኳት። ይበለልሽ አትነዛነሽ ወደዛ። ይኸውልህ ዶክተርዬ፣ ተመርምሬ የስኳር ክምችት እንዳለብኝና የሀገር ሀብት እንደሆንኩኝ ትመሰክርልኛለህ? አንቺ ሴትዮ፣ እሱ ይሄን ሁሉ ካወራ እኔ ምን ልመሰክር ነው? ወይ ተከፋፍለን እናቀርበው ወይ ማርኬት ያለው ነገር። ጌታው አንተም ትመሰክራለህ? ተረጋጋ። መጀመሪያ ተረጋግቻለሁ። የት እንደመመሰክር ብቻ ነገርኝ። ዴ መጀመሪያ ምን እንደምትመሰክር መጠየቅ አይቀድምም? እሱንማ እንደ ቦታው ሁኔታ ነው ወስናለሁ። ለምሳሌ ቀበሌ ከሆነ ዶክተርዬ ስኳር አለባት ሲል እኔ ደግሞ የሀብታም ሀብታም ናት እላለሁ። ከዛ በኋላ ካሉሽ ቦታዎች ላይ አንድ ጋሻም ሁለት ጋሻም ትለቅብኛለሽ ብዬ ተስፋ አረጋለሁ። እንደ ስሜ እንደው ፀሐይ ባረገኝና ጨረሬ በለቀኩብህ። ወይዘሮ ፀሐይ እኔ አልመሰክርም። ምን ነው ዶክተርዬ፣ ምን አጋጠመ? አልተመቸህም እንዴ? ስኳርና ዶክተር መች ተስማምተው ያውቃሉ? በምቀኝነት አበሻ ይባላል እንጂ ነጮች ይብሳሉ። ወይ ወይ፣ አንተ ደግሞ ነጩን ያየ ነው የምትመስለው። እንደው ሜካፕ ራሱ እንደው እንዳንተ አያደምቅም። ወይ አቤት አቤት፣ ማዳመቁን እኮ ስትችልበት። ወይዘሮ ፀሐይ መጀመሪያ ከኔ ጋር ቢጨርሱ አይሻልም? ምንም ህመም የማይሰማው ከሆነ ቤት ይችላል። እንዴት ዶክተርዬ፣ ስኳርን ያክል ነገር አጥቼ እንዴት አያሰማኝም? ጆሮዬን ራሱ ብደፍን ይሰማኛል። ፈዳዝሚን ማን ነው ስኳሩን አተውታል ወይም ተሰርቋል ያለው? ብሎኝ እኮ አይደለም፣ ስኳሬን ተሰርቄ ነው። ፖሊሱም ልክ እንዳንተ ነበር ያለኝ። እሱም አላመነኝም። አሁን አንተን ለማሳመን እንዴት ነው ማሳምን? ለአንተ ደግሞ ሌላ ምስክር። ፀሐይ ስህተቱ እኮ ያንቺ ነው። እንዴት ምስክር ሳታቆሚ ትሰርቂያለሽ? ልክ ነህ እኮ። እኔማ ሲደክመው ተቀመጥ ብዬ ነው። ወይኔ ወይኔ ፀሐይ። ኦኬ፣ ይሄ ነገር ሳይኮሎጂካል የሆነ ችግር ስለሆነ ለማንኛውም ቢሮ ቁጥር 6 ቢሄዱ የተሻለ ይመስለኛል። ሐኪም ቤቱን ለማየት ከሆነ ካርድ ቤቷ አስጎብኝታናለች። ኦኬ፣ ልውጋችሁ ወይንስ ትወጣላችሁ? ቶሎ ብላችሁ አንዱ ምረጡ። ቶሎ ካላለሳ ሌላ ምርጫ ይጨመራል። እዛው ፖሊሶቹ ጋር እንሂድና እነሱን ምስክር አድርገን ብንመርጥ አይሻልም? ኖ መድኃኒት ወስደው ነው ስኳሩ የተቀነሰው። መድኃኒት ወስደው ስኳሩ ስለቀነሰ ደግሞ እንዴት ነው ተሰርቋል ብዬ የምመሰክረው? እኔ እንደምነግር ነው ዶክተር ጌ። አንድ አፍታ ደረስ ብለን ትመለሳለህ። እሺ። ጌታውን ደግሞ ቁጭ በል እስቲ። ሁለት ምስክር እንዴት አንድ ላይ ይሆናል? ቢያንስ አንዳችን እንኳን እንቀር እንጂ።